ወንጀል ምርመራ ስራ መርማሪዎችን ፈታን ከሚያደርጉ ነገሮች አንዱ አጥፊውን ከንጹሃን መካከል ለይቶ ማውጣት ስራ ነው። የምርመራ ስራ ሲያከናውኑ ታዲያ በተለያዩ መደለያዎች ተታለው ለሐሰተኛ ምስክርነት የሚቀርቡ ግለሰቦች ያሉትን ያህል ያዩትንና የሰሙትን ብቻ በትክክል የሚያስረዱ በርካቶች ናቸው። የተመለከቱትን ነገር ያለምንም ማንገራገር ሳይደብቁ ከሚናገሩት መካከልም ህፃናት ተጠቃሾች ናቸው። በዛሬው ዝግጅታችንም በኮንታሊዮ ወረዳ ውስጥ በተፈጸመ አንድ የነፍስ ግድያ ወንጀል ላይ ህፃናት የሰጡትን ፍንጭ መነሻ በማድረግ በፖሊስ ምርመራ ተጣርቶ በአጥፊው ላይ የቅጣት ውሳኔ ተላልፎበታል። እኛም በዚህ ዙሪያ ላይ ያጠነጠነ መሰናዶ ይዘን ቀርበናል። ስፍሩ ኮንታሊዮ ወረዳ ኮዳማጂ ገጠር ቀበሌ ውስጥ ነው። ቀበሌው ተራራማና ገደላማ መልክዓ ምድር ያለው ሲሆን በጥቅጥቅ የተፈጥሮ ደንም የተሸፈነ ነው። የሰው ልጅም ከተፈጥሮ ጋር ተዋህዶ በዚህ ጥቅጥቅ ደን ውስጥ መኖሪያውን ቀልሶ ኑሮውን ይመራል። ከመኖር ባለፈም በዚህ የደን ስፍራ በህገወጥ መንገድ ጣውላ እየተዘጋጀ ለሽያጭም ይውላል። ይህ በእንዲህ እንዳለ ዳር 2 ቀን 2006 ዓመተ ምህረት ከጧት 2 ሰዓት ገደማ ከአመያ ከተማ ጣውላ ለመግዛት ወደዚሁ ኮዳማጂ ገጠር ቀበሌ ያመራው የ18 ዓመት ወጣት አባይ ለማሞ እንደወጣ ሳይመለስ ይቀራል። ልጁ አባዩ የጠፋ ሲል አባዩ እንዴት ይጠፋል? ትላንትና በዚህ አይደለም ያለፈ ብዬ ልጆቹን ጠያየኩ። አባሱ የተከራየ ቤት ሄጄ ሲፈላለግ ቤቱ ዝግ ነው። እንዴት ለማን ነው ይሄ ቤቱን በሩን አውጥቶ የዘጋ ብዬ ፍበፋልግ እኔን ወደ ገጠር እርኩ ፍለጋ ሾነካጂ ነጋዴ ታኔ ሱቅ ደለ ቀጠሪ ደክቤ ልጄ ነጋዴ ነበር። ሱቅ ለመክፈት አስቦ ለመደርደሪያ የሚሆን ጣውላ ለመግዛት እንደሄደም አውቃለሁ። ወደ 11 ሺህ ብር መያዙንም አይቻለሁ። እሁድ ዕለት ጣውላውን ለመግዛት ሲሄድ ለሰኞ ቀጠሮ የተሰጠው መሆኑን ጭምር አውቃለሁ። የወጣቱ እንደወጣ መቅረት ያሳሰበው ቤተሰቡም ጉዳዩን ለፖሊስ ያሳውቃል። ፖሊስም ወደ ስፍራው በመንቀሳቀስ አስፈላጊውን መረጃ ማሰባሰብ ጀመረ። ቀደም ሲል በተጠቀሰው በዚህ ደን ስፍራ ከሚኖሩትና በፖሊስ የጥርጣሬ አይን ውስጥ ከገቡት መካከል መኩሪያ ማሞ አንዱ ነው። ይህ ግለሰብ በግብርና ስራ የሚተዳደር ሲሆን ከዚህ በተጓዳኝም በህገወጥ መንገድ ከደን ውስጥ ጣውላ በማዘጋጀት እንደሚሸጥ ለፖሊስ የደረሰው መረጃ አመላክቷል። እናም በወንጀሉ ቀዳሚ ተጠርጣሪ በመሆን በፖሊስ ተፈላጊ ሆነ። ከጧት ወደ 3 ሰዓት አካባቢ እኛ ጋር ይመጣሉ። ሪፖርት እኛን ከደረሰ በኋላ ኃይል አደራጅተን ከዛው ካለው ከቀበሌ ከኮደማጂ ቀበሌ አመራሮች ጋር ዱከዛለ ቀበሌ አመራሮች ጋር ተገናኘንና ኃይል አቀናጅተን አሰሳ ጀመርን። ፈልገን አገኘን ቻለ ሰውየው ተደበቀ። ተጠርጣሪው ለጊዜው ይሰወር እንጂ ፖሊስ ከህዝብ ጋር ባደረገው ክትትል ግለሰቡን በቁጥጥር ስር አውሎ ምርመራ ይጀምራል። ቀጥታ በእጄ ሞቷል ጠፍቷል፣ ስለዚህ እናንተን አሳያችኋለሁ ወስጄ የቀበርኩበት ቦታ ይላል። ከዛ እሺ ተባባለ። አሁን ለዛ ጉዳይ የተሰበሰበ አራቱ ቀበሌ ህዝብ ነው የወጣው እንዳለ ማለት ነው። እንግዲህ እኛ አካባቢ ላይ ታይቶም ተሰምቶ የማይታወቅ ነገር ነው እንደዚህ አይነት ነገር። አስክሬን በቁም ይጠፋል ተብሎ ማንም ሰው አይገምትም። ከዛ በኋላ ያ አራቱ ቀበሌ ህዝብ ወጥቶ ፍለጋ አደረገ። ምንም ሊገኝ አልቻለም። ተጠርጣሪው ግለሰብ ምንም እንኳን ወንጀሉን መፈጸሙን ያመነ ቢሆንም አስከሬኑ ያለበትን ስፍራ ለመግለጽ ግን ፈቃደኛ አለመሆኑ ለፖሊስ ሌላ ራስ ምታት ሆነ። በመሆኑም የምርመራ አቅጣጫውን በማስፋት የተጠርጣሪውን ባለቤት በቁጥጥር ስር አውሎ ምርመራውን ቀጠለ። ከልጁ ጋር አብሮ ሲሄዱ አይቻለሁ። አብሮ ሄዷሉ። ነገር ግን ይመለሳል ብዬ ሲጠብቅ ጠፉ። ልክ ከምሽቱ 4 ሰዓት አካባቢ ተመልሶ መጣ። ልጁን የጥለው ነው የመጣኸው ብዬ ጠየቅኩኝ። ልጁ ምንድን ነው እንጂ የተባት ታውቂያለሽ ልጁን ካለ በኋላ እኔን አባረረኝ። እኔንም ለሌሎ ተፈራው። ፖሊስ ምርመራውን በባለቤቱ ብቻ ሳያበቃ የ9ና የ7 ዓመት ዕድሜ ያላቸው ህጻናት ላይ የትኩረት አቅጣጫው አደረገ። ልጆቹ ሁለቱ 9ና 7 ዓመት ልጆች መጥተው ምንድን አሉት? በእርግጥ አሉ ቡና እኛ ጋር ጠጥቷል። ልጁ ከጠጣ በኋላ ይዘን ሄደናል፣ አብረን ተያይዘን ሄደናል። ከሄድን በኋላ አንድ ጊዜ መታ። ሲመታ ልጁ አትግደለኝ እያለ ወደቀ መሬት ላይ። ሲወድቅ
ودعوه دعاك موسم نتالي جوزان تنسل لتاجون كنجت انتن كالي بوالا كقررت بوالا انجتو لايزيلا اسكب بتو مريت لمريت يتوسن ميتر قدتا سجمر انجن فراننا تملسن مدان اكستاتو عدي سنت كارتي عيزو ياسكرينو مسوار قدتاي بهبرت سوزند انديت يميل طياك اعجارة اسكرينون بفلغا ود عرات قبلي ما برسف هزبيونال አራቱ ቀበሌ ማህበረሰብ ህዝብ በንቃት ወጥቶ አስክሬኑን ያለው ጫካን ያለው ወንዝ ዳር ዋሻ ጨፌ ረጋራ ጋማ ቦታ አጠጋላይ ፈልጎ እንዳጣ እንም በፈልገው ተስማርቺ ጫካ የትላይበት ዋሻ ጉርጋዶስ ትንፈልግ ከዛም በኋላ ያጣንን 15 ቀን ሙሉ መንግስትም ተቸግሮ እኛም ተቸግረን ፈልግን አጣን ስማርፈበት ላይ በወንጀል ተጠረጠረ እስር ቤት ነበርኩኝ በሳቱ አንድ ላይ ነበርን አንድ ቤት ነው እናደረው እሱ ደግሞ በነፍስ ጉዳይ ተጠራጥሮ ስለገባ እዛ ያለን እሱ ሰው ሁሉ በቃ ልጅ መጥፋቱ ሰው ሁሉ ያዝኖ አምስት ቀበለት ነስተ የፈለገ ነው አስከረኑን በዛን ሰዓት እሱ እንግዲህ አንተ መኩራ እንግዲህ ግልጹን ተናገረ ለምን ይሄ ነገር እጄ ካለ ይሄ ነው በለ ሰው ቢያርፍ ጥሩ ነው ምናምን ብለን እኛን ስንጠይቅ ሰው እንግዲህ ከዚህ በኋላ እንዳይለፋ እኔ እንግዲህ ግልጹ ነግራለሁ ልጁ ከነጅ ጠፍቷል ለጣውላ ሲመጣ በነጋታው መተን ለመርማሪ ፖሊስ እን መረጃ ነሰጠው በመረጃው መሰረት ፍርድ ቤት ቀርበ ቃል ሰጥቻለሁ ፖሊስ ምርመራውን በማስረጃ ካደረጀ በኋላ ክስ እንዲመሰረት ወደ ክስ አስተዳደር መዝገቡን ይልካል ክስ አስተዳደሩም መዝገቡን ከመረመረ በኋላ ፈል ለመክፈት ተቸገረ እንግዲህ አስከሬን በህይወት ሰው አስከሬን ያልተገኘ ነገር እንዴት ነው ክስ ምን ከፍተው የሚለው እንትን ስላቸው ወዴት ነው ወደ ክልል ላቁ መዝገቡ ክልል ከላቁ በኋላ ክልሉ በጥልቀት መርምሮ ካየ በኋላ ከሱ ጋር አምስት ሰዎች ከተጠረጠሩት ውስጥ አራቱን ነፃ ያወጡና ባንዱ ለክስ እንድመሰረት መመሪያ ይሰጣል ይሄ የወንጀል ድርጊት በሚፈጸምበት ወቅት ላይ በተቀናጀና በተደራጀ መልኩ የፖሊስ አካል አቃቤ ህግ ህብረተሰቡ በአንኛነት ትኩረት አድርጎ ሲሰራ የነበረው ተገደለ ከተገደለ በኋላ የተደ ይሄ አስክሬን የሚለው ነገር የትኩረት አቅጣጫችን ነበር እንደ ህግ አካልም ማለት ነው ካሁን በፊት ሁላችንም እንደምናውቀው ገዳይ ሲጠፋ እንጂ አስክሬን ሲጠፋ ገጥሞን አያውቅም ነገር ግን አዲስ ክስተት ነው የሆነብን አዲስ ክስተት እስከሆነ ድረስ ህብረተሰቡን አሳትፈን ይሄን ጉዳይ ሊያስረዱልን የሚችሉ ሰዎችን ባል ማክሲመም ይፈርታችን አሟጠን ተጠቅመን ይሄ አስክሬን መጨረሻ የገባበትን ነገር ልናውቅ ይገባል የሚል ነገር ተከታትለን ሰርተናል። የቀረበለትን የክስ መዝገብ ተቀብሎ ሲያከራክር የቆየው ፍርድ ቤትም ተከሳሹ ወንጀሉን መፈጸሙን በማረጋገጥ ህዳር 2 ቀን 2007 ዓመተ ምህረት በዋለው የወንጀል ችሎት ተከሳሽ መኩሪያ ማሞን በሞት እንዲቀጣ ወስኖበታል። ተከሳሹ የአገዳደሉ ሁኔታ ወንጀሉን የፈጸመው ትልቅ ጫካ በመሆኑ መከላከል በማይችልበት አካባቢ እንደነበረ አፍቀረንዋይ የተሞላበት ሁኔታ ነበረ ከኪሱ ወደ 12000 ብር እንደወሰደ ሌላው ጭካኔ አስክሬኑ እንዳይገኝ በሰብ እርም እንዳወጣ በማድረጉ እነዚህን በመሆኑ ወደ ሞት ቅጣት ነው የተወሰነው ካፍቀረንዋይ ባሻገር ወንጀል አድራጊው ወንጀሉን ከፈጸመ በኋላ የማቺን አስክሬን ጎትቶ ወስዶ ለባዕድ አምልኮ ለጥንቆላ ስራ እንዲሆን አሳልፎ መሸጡን ከተከሳሽም ሆነ በምስክሮች ተረጋግጧል። ሶ በዚህ ሁኔታ አስክሬን አልተገኘም የሚል ድምዳሜ ላይ የሚያስደርስ ነገር የለም። የአቃቤ ህግ ማስረጃዎች በቀዳሚ ምርመራ ወቅት አስክሬኑን እሱ ቢያጠፋም ቢሰውርም ልጅቷ ተከታትላ ህፃኗ ልጅ የገዳይ ልጅ የጣለበትን ቦታ እንዳታይ ልጅቷን ወደ ኋላ ካባረረ በኋላ አስክሬኑን ያሸሸው ድርጊቱ ሙሉ በሙሉ መፈጸሙን ያስረዳችው የገዳይ ልጅ ናት። የሟች ቤተሰብና የአካባቢው ነዋሪዎች ፍርድ ቤቱ የሰጠው የቅጣት ውሳኔ አስተማሪ ነው ሲሉ አስተያየቶቻቸውን ሰጥተዋል። የሞት ቅጣቱ እንግዲህ ሞት ለሞት ነው ተፈረደ ያዛው ነኝ እኔ ለሞት ስለተፈረደ ምንም ይቅር የሚለኝ የለኝም። ፍርድ ቤት የሚሰጠው ውሳኔ
موت قطعت مهنون بتعم بوساني ودستنيانا تقبي وساني مهنون نمر الدو ونجل بيت نيوم سفرانا بوتاه لفز أمسلم ميشل عبرت سوو بانميا درقو مان نيوم منقسقاسي كونجل تقبارن دي تبك يفتح اكالاتو ملك تالاتشو سووش باكن لبونا باودن بيهون هزب باللبت غهار بوهون بات مغزاسي قباچو او مواشي ميتبالو ليش እስከቦታውጭ አካ ውስጥ ሄዶ መከላከል በማይቻልበት አደጋ ውስጥ የደረሰው እንደዚህ አይነት ርካሽ ነገር በመፈለግ ስለሆነ ህብረተሰቡ በዚህ አጋጣሚ ህጋዊ የሆነ ነገር ላይ ዲፔንድ ቢሆን ይመረጣል የሚል ነው የኔ አስተሳሰብ በየትኛውም ሁኔታ እንግዲህ በአንድ አካባቢ ወንጀልን የሚከላከል ወንጀል ሲፈጸም ደግሞ ከህግ አካላት ጎን ሆኖ ትክክለኛ ፍትህ እንዲሰጥ የህብረተሰቡ ሚና ያንበሳው ድርሻ ነው የሚይዘውና ከዚህ አንጻር እንደዚህ አይነት ወንጀሎች በአንድም በሌላ በአካባቢ ላይ በሚከሰቱበት ወቅት ላይ ህብረተሰቡ ከህግ አካል ጋር ሊተባበር ይገባል። አንደኛው ይሄ ነው። ሌላኛው ደግሞ በተለይ ከአንዳንድ አጉል ባዕድ እምነቶች ህብረተሰቡ ሊጠነቀቅ ይገባል።